ይሄ አሁን የምናየውን መቅሰፍት የምናየውን ማአት እግዚአብሔር አመጣብን ብለን የምናማረርበት ሁኔታ የለም። ራሳችን ያመጣነው ነገር እኮ እንዴ እኛ ተራራቁ ተብለን ዛሬ ይነገረናል። እኛ ቀድሞ በልባችን ተራርቀን ይለን እንዴ? በሐሳባችን ተራርቀናል እኮ፣ በስራችን ተራርቀናል እኮ፣ መግባባት አቅቶናል እኮ፣ ተለያይተናል እኮ። እኛ እጃችሁን አንጹ እየተባልን ነው። በጣም ጥሩ። ውጫዊ እጃችንን ብቻ ሳይሆን ማጽዳትና ማንጻት ያለብን እጃችን በደም ታጥቧል እኮ፣ እጃችን በደም ቆሽሿል እኮ፣ እጃችን በደም ተጨማርቋል እኮ፣ ልባችን በኃጢአት ቆሽሿል እኮ። አሁን በደም የቆሸሸውን እጃችንንም አብረን እናንጻው። አዎ በኃጢአት የቆሸሸውን ልባችንንም አብረን እናንጻው። ያኔ ማሸነፍ እንችላለን። የትንቢቱ መፈጸሚያ ጊዜው ገና ነው። ለበጎን የመጣው ይሄ ብለን ማሰብ አለብን። ይሄ ነገር እኮ አንድም እግዚአብሔርን የረሳውን ዓለም እኮ እግዚአብሔርን እንዲጠራ እኮ ያደረገ በሽታ እኮ ነው። አዎ ኃያላን ከእግዚአብሔር ጋር የተገዳደሩ ሀገሮችን ከእግዚአብሔር ጋር የተገዳደሩ ሰዎችን ምንም አይነካንም ብለው ያሉትን ዓለምን ወደ አንድ ሐሳብ የመለሰ አይኑን ወደ እግዚአብሔር ቀና እንዲያደርግ እጁን ወደ እግዚአብሔር እንዲዘረጋ አንድ ያደረገ በሽታ እኮ ነው። ይሄ ለበጎ ነው ብለንም እኮ የምናስበው እኮ ነው። ሲኖዶስ አንድ ነው፣ አሁንም አንድ ነው። ከዚህ በፊትም አንድ ነበረ፣ አሁንም አንድ ነው፣ ወደፊትም አንድ ነው። ሲኖዶስ የመከፋፈላችንን ድምፅ አጠፋ፣ የመለያየታችንን ድምፅ አጠፋ፣ የመባላታችንን ድምፅ አጠፋውና እግዚአብሔር ወደ ንስሐ እንድንመለስ አደረገ። ወደ እግዚአብሔር እንድናይ አደረገ። የተከፋፈለው ልብ፣ የተከፋፈለው ልሳን፣ የተለያየውን አንደበት በብሔር በቋንቋ አልተከፋፈልንም፣ አልተለያየንም፣ እርስ በርስ ፍጹም አልተራራቅንም። እንዴ ሃይማኖታችን አንድ አድርጋን ጠብቃን ኖራ ነበረ፣ ፖለቲካ ግን አለያየን። ኮሮናን የምናስበውን ያህል አምላካችንን ብናስበው ሀገር ይድናል በእውነት። ሰሞኑን እንግዲህ በጣም ብዙ በማህበራዊ ድረገጽም የምናያቸው ነገሮች አሉ። በተለይ ስለርሶ የዘመኑ ቅዱስ ያሬድ እየተባሉ ብዙዎች ፍቅራቸውን የገለጹበት ክብራቸውን የገለጹበትን ነገር አይተናል እና ስለዚህ ሀሳብ ምን የሚሉት ነገር አለ? እውነት ለመናገር እኔ አይደለሁም፣ እንደዚህም አይደለሁም። እጅግ በጣም ይበዛብኛል ይሄ። ቅዱስ ያሬድን እንኳን ለሆን ቅዱስ ያሬድን በቅጡም አላወቅኩትም እኔ ራሱ። እውነት ለመናገር እንደሚመስለኝ እንግዲህ ሰው የራሱን የፍቅር መግለጫ አድርጎት እንደ በጎ አገላለጽ አድርጎ ተጠቅሞበት ነው ብዬ ነው የማስበው እንጂ ለዚህ አባባል እኔ አልመጥነውም ማለት ነው። ከባድ አባባል ነው። ያሬድ እኮ አለ። አሁን እሱ በእኛ ዜማ እንደው ቢሰማን እኛ ስናዜም አያፍርብንም? እዚህ ጋር አታበላሸው ይሄንን እዚህ ጋር እንዲያሳምር እንጂ አይለንም እንዴ? እና ይሄ ትንሽ ይከብደኛል በእውነት። ለኔ ሰሞኑን በጣም ብዙ ሰው ጭንቀት ውስጥ ነው ያለው፣ ውጥረት ውስጥ ነው ያለው። ይሄንን ወቅት እንዴት ነው ማለፍ የምችለው ብሎ ያስባሉ። እሱ እንዴት ነው ይሄን ዘመን የምንሻገረው? እውነት ነው። አሁን ሰው ሁሉ ዓለም በአጠቃላይ አንድ ቋንቋ እየተናገረ ያለበት ጊዜ ላይ ነው ያለ ነው። ይሄም ስለዚሁ አሁን ስለተከሰተው የኮሮና ቫይረስ በሽታ ምክንያት ሰው ሁሉ ሀሳቡ ተጠቃሎ ወደ አንድ ሀሳብ ወደዚሁ ጉዳይ ሆኗል። እውነትም ደግሞ ቀላል አይደለም፣ አሳሳቢ አስጨናቂ ጉዳይ ነው ይሄ የተፈጠረው የተከሰተው በሽታ ማለት ነው። እንግዲህ እውነት ለመናገር እናልፈዋለን፣ እንሻገራለን። ይሄ ጊዜም አልፎ እግዚአብሔርን የምናመሰግንበት ጊዜ እንደሚመጣ አምናለሁ፣ ተስፋም አደርጋለሁ።
ትልቁ ነገር ምንድነው የማስበው? እግዚአብሔር ሰው እንዲጠፋ አይፈልግም። ሰው እንዲጨነቅም አይፈልግም። ሰው እንዲታመምም አይፈልግም እግዚአብሔር። እግዚአብሔር የምሕረት አምላክ ነው፣ የይቅርታ አምላክ ነው፣ ይቅር ባይ ነው፣ ማህሪ ነው። ግን በማንኛውም ጊዜ በዘመናት ሁሉ ለተከሰቱት አስቸጋሪ ነገሮችና ለተከሰቱት መቅሰፍቶች፣ ለተከሰቱት ማዓቶች ሁሉ ምንጩ የሰው ልጅ ነው። ሰው ነው። በሽታ ወደ ዓለም እንዲመጣ፣ ሞትም ወደ ዓለም እንዲመጣ ያደረገው የሰው ልጅ ነው። ያ ደግሞ ባለመታዘዝ ምክንያት የመጣ ምክንያት ነው። ያው ባለመታዘዝ ምክንያት የመጣ መዘዝ ነው እና አሁን ባለመታዘዝ ያመጣነውን ሞት በመታዘዝ እናስወግደዋለን ማለት ነው። ራሳችን ባለመታዘዝ ያመጣነውን ሞት በመታዘዝ ህይወትን እናመጣለን። ሔዋን ባለመታዘዟ ምክንያት ሞትን አመጣች ወደ ምድር። ድንግል ማርያም ደግሞ በመታዘዟ ምክንያት ህይወትን ሰጠች። አዎ። ስለዚህ እኛም ባለመታዘዝ ምክንያት ያመጣነውን ሞት በመታዘዝ ወደ ህይወት መቀየር ይኖርብናል። ይሄ አሁን የምናየውን መቅሰፍት የምናየውን ማዓት እግዚአብሔር አመጣብን ብለን የምናማርርበት ሁኔታ የለም። ራሳችን ያመጣነው ነገር እኮ እንዴ። እኛ ተራራቁ ተብለን ዛሬ ይነገረናል። እኛ ቀድሞ በልባችን ተራርቀን የለ እንዴ? በሐሳባችን ተራርቀናል እኮ፣ በስራችን ተራርቀናል እኮ፣ መግባባት አቅቶናል እኮ፣ ተለያይተናል እኮ እኛ። አዎ፣ አሁን በሐሳብ የተለያየ ነው። ጭራሽ ደግሞ ድጋሚ አሁን በአካል እንድንራራቅ ይሄ ነገር መጣብን ማለት ነው። አዎ። ስለዚህ አሁን ታጠቡ እየተባለ እየተነገረን ነው። ጥሩ ነው፣ በጎ ነገር። እንደውም ያንን ነገር እኮ እግዚአብሔር መድኃኒት አድርጎ ሰጥቶን እኮ ነው። እግዚአብሔር ከነ መድኃኒቱ ከነ መከላከያው እኮ ነው ይሄ ነገር ደግሞ የመጣብን። ባይኖርስ ምን ይውጠን ነበር? ምን እንሆን ነበር? እጅ በመታጠብ በመራራቅ ራሳችንን በእጃችንን በትክክል በማጽዳት ማስወገድ ባንችል ይህንን በሽታ ምን እንሆን ነበረ? ደግሞ የባሰ ነው ደግሞ ማለት ከመድኃኒቱ ጋር እግዚአብሔር በዚህ እንድንከላከል ለጊዜው በዚህ እንድንከላከል መከላከል እንድንችል እግዚአብሔር አደረገልን። ይሄም አንድ መድኃኒት ነው። ይህንንም እግዚአብሔር ነው የሰጠን። በዚህም ልንጠቀምበት ይገባል። ይሄ ለዚህም ደግሞ መታዘዝ ይኖርብናል። አሁን ከዚህ ጋር ማሰብ ያለብን እኔ አሁን የማስበው እጃችሁን አንጹ እየተባልን ነው። በጣም ጥሩ። ውጫዊ እጃችንን ብቻ ሳይሆን ማጽዳትና ማንጻት ያለብን እጃችን በደም ታጥቧል እኮ፣ እጃችን በደም ቆሽሿል እኮ፣ እጃችን በደም ተጨማልቋል እኮ፣ ልባችን በኃጢአት ቆሽሿል እኮ። አሁን በደም የቆሸሸውን እጃችንንም አብረን እናንጻው። አዎ፣ በኃጢአት የቆሸሸውን ልባችንንም አብረን እናንጻው። ያኔ ማሸነፍ እንችላለን። ሁሉም ነገር ሊወገድ ይችላል። ለእግዚአብሔር የሚሳነው ነገር የለም። እናምናለን እኛ እንዴ። ይህንን እኮ ይሄ በሽታ እኮ እንኳን እግዚአብሔር በይቅርታው ተመልክቶን ይቅርና በሳሙናና በውሃ እኮ ማጥፋት የምንችለው በሽታ እኮ ነው። አዎ፣ በሳሙናና በውሃ ማስወገድ የምንችለው እኮ በሽታ ነው። ስለዚህ ጸሎት ደግሞ ከዚህ በላይ ኃይል አለው። ንስሐና ልብን ማንጻት ደግሞ ከዚህ በላይ ኃይል አለው። ስለዚህ በዚያም እንጠቀምበት፣ እንደማመጥ፣ እንሰማማ፣ የአባቶቻችንን ድምፅ እንስማ፣ የምንባለውን ነገር እሺ እንበል። አዎ እንዴ፣ ዛሬ እኮ አትቀራረቡ ሲባል፣ አትያያዙ፣ አትጨባበጡ ሲባል፣ እጃችሁን ታጠቡ ሲባል፣ ሳትታጠቡ አይናችሁን፣ አፍንጫችሁን፣ አፋችሁን አትንኩ ሲባል፣ ይሄ ሁሉ እኮ ለእኛ ድህነት ታስቦ እኮ ነው። ለእኛ መድኃኒትነት እኮ ታስቦ እኮ ነው። እንዳንሞት እኮ ታስቦ እኮ ነው። በጤና እንድንኖር እኮ ታስቦ እኮ ነው። እግዚአብሔርም እኮ አዳምን ይሄንን ዕፀ በለስ አትንካ ሲለው እንዳይሞት እኮ ነው። የነፍስም የስጋም ሞት እንዳይሞት እኮ ነው። አዳም እሺ ብሎ ዕፀ በለስን ባይነካ ኖሮ እኮ ለዘላለም ሕያዋን ሆነን እንኖር ነበር እኮ። እሺ ማለት ድነት ነው። እሺ እንበል ዛሬም። ስለዚህ በዚህ መሻገር እንችላለን ብዬ አስባለሁ እኔ አሁን ከእግዚአብሔር የሚጠበቅ ነገር አለ። ከኛ ደግሞ የሚጠበቅ ነገር አለ። እኛ መስራት የሚገባንን እግዚአብሔር አይሰራልንም። እግዚአብሔር የሚሰራውን ደግሞ እኛ መስራት አንችልም። አዎ፣ እግዚአብሔር እኮ መቼም
ላንቺ መረማመጃ መሄጃ እግር ይሰጥሻል እንጂ ገበያ ሄዶኮ ጫማ ይገዛልሽም እግዚአብሔር አይደለም እንዴ? አዎ። ስለዚህ ጫማ መግዛት ያንቺ ፋንታ ያንቺ ስራ ነው። እግር መስጠት ደግሞ አትችይም አንቺ። እግር መስጠት እግዚአብሔር ስራ ስለሆነ ማለት እግዚአብሔር ጸጉር ይሰጥሻል። ማበጠር በሰነ ስርዓት መያዝ ደግሞ ያንቺ ፋንታ ነው። እግዚአብሔር መቼም ጸጉርሽን አያበጥርልሽም ላንቺ። የየራሳችን ድርሻ አለን ማለት ነው። አሁን እዚህ ቦታ ተቀምጫለሁ እኔ። በሰዓቴ ከዚህ ቦታ የምነሳው ራሴ ነኝ። እግዚአብሔር በርታ ሰዓት ሞልቷል ተነስ ከዚህ ጋር ብሎ እግዚአብሔር እጄን ይዞ አይጎትቶ አያስነሳኝም። እግዚአብሔር መጀመሪያ እግሬን የማዝበትን ወደ በጎ ነገር እንድጓዝበት መልካም ነገር እንዳይበት ይሄንን አይን የሰጠኝ መልካም ነገር እንድሰማበት ይሄንን ጆሮ የሰጠኝ መልካም ነገር እንድናገርበት ይሄንን አንደበት የሰጠኝ እግዚአብሔር ነው። ያንን የማዝበትን ነገር ደግሞ አይሞሬው ውስጥ ሰርቶልኛል እግዚአብሔር። እዚህ ውስጥ ብዙ ክሮች አሉ፣ ብዙ ብሎኖች አሉ። እነዚህን ክሮች መጠበቅ የእግዚአብሔር ስራ ነው እንዳይፈቱ። አዎ አይምሮአችንን እንዳይነሳን። አይምሮአችንን ከነሳን እግራችንን ማዘዝ አንችልም፣ እጃችንን ማዘዝ አንችልም። እዚህ ውስጥ የተሰጡን ክሮች፣ የተገጣጠሙ ብሎኖች፣ እግዚአብሔር የፈጠረልን አይምሮአችን ውስጥ የሰራልን ነገር ያ ከተፈታ ከተላቀቀ እጃችንንም ሰውነታችንን ማዘዝ አንችልም። ግን እግዚአብሔር አንድ ጊዜ እዚህ ውስጥ እነዚህን ነገሮቻችንን እንድናዝ ፈጥሮልናል። እግዚአብሔር ሰርቶልናል፣ እንጠቀምባቸው። በሰጠን አይምሮ በሰጠን ልብ መልካም ነገርን እንጠቀምበት፣ እኛ እንስራበት። በተሰጠን እግር ወደ መልካም ቦታ እንራመድበት። በተሰጠን እጅ መልካም ነገር እንስራበት፣ ደም እናፍስበት፣ ኃጢአት እንስራበት፣ መልካም ነገር እንስራበት። በተሰጠን አንደበት እግዚአብሔርን እናመስግንበት፣ እንዘምርበት፣ መልካም ነገር እንናገርበት። እግዚአብሔርን የሚያሳዝን ክፉ ነገር አናውጣበት፣ በተሰጠን አንደበት ማለት ነው። ይሄ እንግዲህ ይህንን ያልኩት ለምንድን ነው? እኛ መስራት የሚገባንን እግዚአብሔር የሰጠንን አእምሮ ተጠቅመን መስራት የሚገባንን ልንሰራና ኃላፊነታችን ልንወጣ ይገባል። ተራርቃችሁ ቆሙ? አዎ ልንሰማ ይገባል። ተራርቀን መቆም ይኖርብናል። እጃችሁን ታጠቡ? አዎ ልንሰማ ይገባል፣ ልንታጠብ ይገባል። አእምሮአችንን ተጠቅመን በዚህ ነገር ልንጠቀምበት ይገባል። እግዚአብሔር መድኃኒት አድርጎ የሰጠን አንዱ መድኃኒት ነው ማለት ነው። ስለዚህ በዚህ ነገር እሺ ብለን ተጠቅመን ከዚህ ፈተና የምናመልጥበትን ነገር ማሰብ ይኖርብናል። መደማመጥም ያስፈልጋል። በአሁኑ ሰዓት እንደምታዩት ምእመናን በየቤታቸው ቀርተው ከቤተ ክርስቲያን ቀርተው በተለያየ እምነት ያሉ አማኞች ከቤተ እምነታቸው ቀርተው በቤታቸው እያለቀሱ ነው ያሉት፣ እያዘኑ ነው ያሉት። ይህንን ነገር እንዲሆን ፈልገ ነው አይደለም፣ ምእመናን እንዲጠበቁ ብለን ነው፣ እንዲድኑ ብለን፣ በጤና እንዲኖሩ ብለን። ጸሎታችን እንዲቋረጥ ፈልገን አይደለ? አይቋረጥምም። እስካሁንም በቤተ እግዚአብሔር የሚደረገው የሚከናወነው ጸሎት፣ ስነ ስርዓት፣ ቅዳሴውም ማንኛውም አገልግሎት አልተቋረጠም፣ አይቋረጥምም፣ እስከ መቼውም ድረስ አይቋረጥም። ምክንያቱም ያድነናል ብለን የምናምነው እኛ እግዚአብሔርን፣ እግዚአብሔር ደግሞ የሚያድነን በተለያየ ነገር ነው። በተለያየ በሰዎች ላይ አድሮ እግዚአብሔር ያድነናል። በመድኃኒቱ ላይ እግዚአብሔር ያድነናል። በጸበሉ ያድነናል። በጾማችን ያድነናል። በጸሎታችን ያድነናል። በምህላችን ያድነናል። እግዚአብሔር ብዙ መድኃኒቶች አሉት። በእነዚያ ሁሉ እግዚአብሔር በቃሉ ያድነናል። እግዚአብሔር እናምናለን። ታዲያ ምእመናን ቤተ እግዚአብሔር ቀርተው በቤታቸው እንዲጸልዩ የተደረገው ለጊዜው ከዚህ ፈተና እንድናመልጥባት፣ ይቺን ጊዜ እንድንሻገርባት፣ እንዳንቀራረብ፣ እንዳንተፋፈግ፣ እንዳንነካካ፣ በብዛት ሆነን አንዱ ወደ አንዱ በሽታውን እያስተላለፍን ህዝብ እንዳናጫርስ፣ ለዚህ ታስቦ የተደረገ ነገር እንጂ ይሄ ለክፋት የተደረገ ቤተ እግዚአብሔር እንዲዘጋ ምእመናን እንዳይጸልዩ የተደረገ ነገር አይደለም። ይሄ እስከ ዘላለምም እንዲሁ ልንቀጥልበትም አይደለም። እስከ ተሃባ ህዳጠ እስከ ያልፍ ማአቱ አንድ ማአት ቁጣ እስኪያልፍ ድረስ መሸሸግ ዞር ማለት ያስፈልጋል። አዎ ይህንን ደግሞ አስበን የምንባለውን ነገር ሁሉ የአባቶችን ትእዛዝ መቀበል ይኖርብናል። እንሻገረዋለን። ይሄ ያልፋል። ይሄ ጊዜም ያልፋል። አሁን ቁጣ መጣብን ብለን የምናማርርበትን
አለፈ ብለን ደግሞ እግዚአብሔርን የምናመሰግንበት እና ያለን ነገ ሌላ ቀን አለ ተሻግረን ይሄም ጊዜ አልፎ መልካም ጊዜ የምናይበትና እግዚአብሔርን የምናመሰግንበት አለ ሌላ ቀን ነገ። ስለዚህ ዛሬዋን የዛሬዋን ቀን በአግባቡ ተጠቅመንባት የሚባለውን ነገር በትክክል ተግብረን እንሻገርባትና የነገን ብርሃን ደግሞ የነገን መልካም ቀን የነገን ማመስገኛ ቀን ደግሞ እንድናይ ያስፈልጋል ነው። ሌላው አሁን የትንቢቱ ፍጻሜ እየደረሰ ነው የሚባሉ ነገሮች እና ያለ አሁን እነተ ትንቢቱ መፈጸሚያ ጊዜ ላይ ነው ያለነው። የትንቢቱ መፈጸሚያ ጊዜው ገና ነው እንዴ? አይደለም አሁን አይደለም እሱ። በጣም ብዙ ክርስቶስ የመምጫው ጊዜ አንደኛ ማንንም አያውቀውም ነው የተባለ። በ2012 በ2013 በ2015 ዓመተ ምህረት ያልቃል የሚባለውን ማንንም አያውቀውም ተብሎ ነው በመጻፉ የተገለጸው። ያቺን ሰዓት ከአባት በስተቀር የሚያውቃት ማንንም ስለሌለ ከእግዚአብሔር በቀር ማለት ነው የሚያውቃት ማንንም ስለሌለ ተዘጋጅቶ መጠበቅ ብቻ ነው የሚያስፈልገው እንጂ ጊዜዋ ዛሬ ትሁን ነገ ትሁን የዛሬ 100 ዓመት ትሁን የሚያውቃት ማንንም የለም። ነገር ግን አንዳንድ አዳዲስ ነገሮችን እና ያለን ከዚህ በፊት ያልተከሰቱ ከዚህ በፊት ያልነበሩ አሁን ግን እየተከሰቱ ያሉ ብዙ አዳዲስ ነገሮች አሉ። ያ የሂደቶቹ ምልክት ነው። አሁን ይሆናል ማለት አይደለም፣ ገና ነው ጊዜው። እንዴ መጽሐፍ ቅዱስ ላይ እኮ ተነግሮ በጣም ከባድ ከባድ ነገሮች ተነግረው ሐሳዊ መሲህ የሚመጣበትን ተነግሮ ከባድ ከባድ መከራዎች እንደሚመጡ ከዚህ በፊት ተሰምቶ ታይቶ የማይታወቅ መከራ ተከስቶ ያ እንኳን የምጥ መጀመሪያ ነው የተባለው። አዎ የምጥ መጀመሪያ ነው የተባለው። እንዲህ አይነት ወረርሽኞች እኮ ተከስተዋል እኮ ከዚህ በፊት እኮ ካንዱ ወደ አንዱ የሚተላለፍ በሽታ አልተከሰተም እንዴ ከዚህ በፊት? አልፏል እኮ እንዲህ አይነት ወረርሽኞች እኮ ተላላፊ በሽታዎች እኮ እየተከሰቱ እኮ አልፈዋል። አሁን ዛሬ ሰማይና ምድር ሊያልፍ ነው፣ ጌታችን ኢየሱስ ክርስቶስ ሊመጣ ነው፣ ዛሬ በቃ ዓለም ልታልፍ ነው ብለን የምንደነግጥበት ጊዜ አይደለም አሁን። ይልቅ ንስሐ የምንገባበት ወደ እግዚአብሔር የምንቀርብበት ከእግዚአብሔር ጋራ የምንታረቅበት ጊዜ ነው። ለበጎ ነው የመጣው ይሄ ብለን ማሰብ አለብን። ይሄ ነገር እኮ አንድም እግዚአብሔርን የረሳውን ዓለም እኮ እግዚአብሔርን እንዲጠራ እኮ ያደረገ በሽታ እኮ ነው። አዎ ሃያላን ከእግዚአብሔር ጋራ የተገዳደሩ ሀገሮችን ከእግዚአብሔር ጋራ የተገዳደሩ ሰዎችን ምንም አይነካንም ብለው ያሉትን ዓለምን ወደ አንድ ሐሳብ የመለሰ አይኑን ወደ እግዚአብሔር ቀና እንዲያደርግ እጁን ወደ እግዚአብሔር እንዲዘረጋ አንድ ያደረገ በሽታ እኮ ነው። ለበጎ ነው ብለንም እኮ የምናስበው እኮ ነው። በቤታችን ሆነን እንኳን ኃጢአታችንን እንድናስብ ወደ እግዚአብሔር እንድንቀርብ ብዙ ሰዎች እኮ አሁን በመደናገጥም ይሁን በመጨነቅም ይሁን ንስሐ እየገቡ ያሉበት ጊዜ ነው። ከፈጣሪያቸው ጋር እየታረቁ ያሉበት ጊዜ ነው እኮ አሁን። ይህንንም እናስባለን። ሰው ሁሉ ወደ ከእግዚአብሔር ጋር እንዲታረቅ ሆኗል ማለት ነው ይሄ። እና አሁን የምንፈልገው ይህንን በሽታ ሰው እንዲገልብን አይደለም፣ ሰው እንዲሞት አይደለም፣ ሰው እንዲታመም አይደለም። ንስሐ እንዲገባ ግን አድርጓል። እግዚአብሔርን እንዲያውቅ ግን አድርጓል። ለበጎ ነው ማለት ነው። ሰው ንስሐ ገብቶ ከእግዚአብሔር ጋር ታርቆ ይሄ በሽታ ደግሞ እንዲወገድልን እንፈልጋለን። አሁን ግማሹ ምናልባት ብሞት እንኳን ከእግዚአብሔር ጋር ሳልታረቅ ልሞት ነው፣ ከነ ኃጢአቴ ልሞት ነው እያለ እግዚአብሔርን ያሰበበት ቆም ብሎ ራሱን ያየበት ጊዜ ነው አሁን። አዎ ስለዚህ ዓለም የሚያልፍበት ጊዜ ሳይሆን አሁን እሱ ገና ነው። አሁንም አይደለም። ዓመተ ምሕረቱንም አናውቀውም እኛ። ከእግዚአብሔር ብቻ በቀር የሚያውቀውም የለም ያንን ቀን። ይልቅ አሁን እኛ ንስሐ መግባታችንን ነው የምናውቀው። ወደ ራሳችን ቆም ብለን ማሰባችንን ነው የምናውቀውና ያንን ነው ማሰብ ያለብን እንጂ ዓለም ሊያልፍ ነው ብለን ልንጨነቅ አያስፈልግም። ዓለም ማለፍ ማለት እኮ የኛ የሞታችን ቀን እኮ ነው እኮ። ከዚያ በኋላ ንስሐ አለ እንዴ? ከዚያ በኋላ ጾም አለ እንዴ? ከዚያ በኋላ ስግደት አለ እንዴ? ከዚያ በኋላ ይቅርታ ብሎ ወደ እግዚአብሔር መለመን አለ እንዴ? የለም። ያ ቀን እኮ በቂ እኮ ነው ለኛ። ስለዚህ ከዚያ በፊት ተዘጋጅተን እንጠብቅ ነው።
የሞታችንን ቀን እንደማናውቀው ሁሉ ዓለም የሚያልፍበትን ጌታም የሚመጣበትን ቀንም አናውቀውም። ስለዚህ ይሄንን ያሰብን መጨነቅ አያስፈልግም። በሽታውንም ያሰብን መጨነቅ አያስፈልግም። መጨነቅ አይደለም። በመጨነቅ ሌላ በሽታ እንጨምር እንደሆን እንጂ በመጨነቅ ሌላ ነገር እንጨምር እንደሆን ነው እንጂ መጨነቅ ከእግዚአብሔር ጋር መታረቅም አይሆንም። በሽታውን ማስወገድም አይሆንም። በመጨነቅ አይደለም። በመመለስ በመጸጸት ይቅርታ በመጠየቅ ወደ እግዚአብሔር በማየት ነው። ፊታችንን ወደ እግዚአብሔር በመለመን ነው። የተለያየ ነው አንድ በመሆን የተጣላ ነው በመታረቅ በኃጢአት መንገድ ላይ ያለ ነው ከኃጢአታችን ተመልሰን ወደ እግዚአብሔር ንስሐ በመግባት ያስቀየም ነው ያሳዘን ነው ካለ ይቅርታ ጠይቀን በደም የቆሸሸውን እጃችንን ታጥበን በኃጢአት የቆሸሸውን ልባችንን አንጽተን ወደ እግዚአብሔር መመለስ ነው እንጂ ዓለም ሊያልፍ ነው ብለን የምንጨነቅበት ምክንያት የለም። ሌላው እንግዲህ እርሱ የሚያምኑት በአንድ ሲሙዲዮስ በመመራት ነው። ኮሮና ከመምጣቱ በፊት ኢትዮጵያ ውስጥ በጣም አስጨናቂ ወቅቶች ነበሩ። ይህ በዘር በፖለቲካ በጣም የመከፋፈል አንድነን የሚለው ቃል እስኪጠፋ ድረስ በጣም አስጨናቂ የነበረበት ወቅት። አሁን ላይ ግን ብዙዎች ደስተኛ የሆኑበት ይሄ የኦንላይን በቴሌቪዥን የሚተላለፉ የጸሎት መርሃግብሮች አንድ መድረክ ላይ ሁሉንም ያቆመበት ጊዜ ነበርና ስለነዚህ ሀሳቦች ምን ይመስላል? ይሄ እንግዲህ አሁን ቀደም ስንል እንደነበረው ወቅቱ ዓለምን ሁሉ እንኳን በሀገራችን ውስጥ ያሉትን ፖለቲከኞች ይቀርና ዓለምን ሁሉ አንድ ያደረገ ወቅታዊ ሁኔታ በመከሰቱ ሌላው ነገር ሁሉ የተረሳ ይመስላል። እና ጊዜው ሁሉ አይመስለኝም አሁን ስለዚህ ነገር የምንነጋገርበት ካነሳሽው አይቀር እንግዲህ ለመግለጽ ያህል ነው። እርግጥ ነው ሲኖዶስ አንድ ነው፣ አሁንም አንድ ነው። ከዚህ በፊትም አንድ ነበረ፣ አሁንም አንድ ነው፣ ወደፊትም አንድ ነው። ሲኖዶስ የኦሮሚያ ቤተ ክህነትን በሚመለከት ሚዲያ ላይ ያለ ነገር ነው። ሀሳባቸው ምን እንደሆነ ምን እያደረጉ እንዳሉ እኛ ባንናገረው እነሱ እየተናገሩት ነውና እየተገለጠ ያለ ነገር ነው። ህዝባችን በቋንቋው ስለመማር ሁላችንም የምንጨነቅበትና የቆምንበት አላማ ነው። በእውነት መሆንም አለበት መማርም አለበት። ሰው በቋንቋው ሊቀደስለት ሊዘመርለት ይገባል። መማርም ማወቅም አለበት። ህዝቡ በቋንቋው አምላኩን ማምለክ አለበት። ይሄ እምነታችን ነው፣ የኔም እምነት ነው በእውነቱ። እንደውም በዚሁ አጋጣሚ በጣም አንድ የማዝንበት ቋንቋ እነዚህ ሰዎች ሌላ ነገር ስላጡ ይመስለኛል ከኦሮሚያ ከኦሮሞ ህዝብ ጋራ እኔን የመጨረሻ ለማጋጨት ይሁን ህዝቡ ለኔ ከፍተኛ ጥላቻ እንዲኖረው ለማድረግ አንድ ነገር መፈብረክ ወይ መፍጠር ይኖርባቸዋል ብለው በማሰብ ይሁን ከነዚህ ሰዎች የመጣ ነው። እና ባንድ ወቅት እንደውም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትለታል ብለው ተናገሩ አባ ናትናኤል የሚል አንድ ባንድ ወቅት በሚዲያ ላይ እንዲሁ ሲሰራጭ አያለሁ። ከየት እንደፈጠሩት ከየት እንዳመጡት በማላውቀው ሁኔታ በእውነቱ እግዚአብሔር በሚያውቀው ይህንን ልልም አልችልም፣ ሀሳቡም የለኝም። እንዴት እንደዚህ ይባላል? የማይባል ነገር። ሀገር አለኝ ብዬ ኦሮሞ ሀገር አለኝ ብዬ ሀገሬ እኮ ነው የተወለድኩበት ነው ሀገሬ እኮ ነው ሀገር አለኝ ብዬ እያገለገልኩ ነው የማይባል ነገር በእውነቱ። ግን ህዝቡ አስተዋይ ስለሆነ ልልም እንደማልችል ህዝቡ ስለሚረዳ ይህንን ሀሳብ የተቀበለውም ያለ አይመስለኝም። አንዳንድ እንግዲህ በየፌስቡኩ ደግሞ የፌስቡክ ወሬ ዛሬ ፈጠራ ብዙ የሚተረክ ትርክት አለ። እንኳን እኔም በግል ይቅርና ቤተ ክርስቲያኒቷን ለማናጋት ሃይማኖቷን ለመፈታተን በየሚዲያው ዛሬ ብዙ የሐሰት ትርክቶች ሲተረኩ ነው የነበረ የነበረው። ዛሬ በኮሮና ምክንያት ሁሉም ቀዝቅዞ ዝም ተባለና ወደ አንድ ሀሳብ ተመጣ እና ለበጎም ይመስለኛል አንዳንድ ጊዜ እግዚአብሔር ይህንን ነገር አምጥቶ ድምፅ አጠፋ። ሌላው የመከፋፈላችንን ድምፅ አጠፋ።
የመለያየታችንን ድምጽ አጠፋ፣ የመባላታችንን ድምጽ አጠፋውና እግዚአብሔር ወደ ንስሐ እንድንመለስ አደረገ። ወደ እግዚአብሔር እንድናይ አደረገ። የተከፋፈለው ልብ፣ የተከፋፈለው ልሳን፣ የተለያየውን አንደበት በብሔር በቋንቋ አልተከፋፈልንም፣ አልተለያየንም። እርስ በርስ ፍጹም አልተራራቅንም እንዴ? ቀደም እንዳልኩት ዛሬ በአካል ተራራቁ የሚል መጣና አረፈው። በልባችን እኮኛ ተራራቅና። አዎ ቀድመን እኮኛ በአካልም እኮ ለመራራቅ እኮኛ እኮ መስመር ዘርግተን ነበር እኮ ከኛ ሀገር ውጣልኝ፣ ከዚህ ሀገር ውጣ፣ እዚህ ሀገር አትኖርም እስከ መባባል ድረስ በሰው ሀገር፣ በውጭ ሀገር፣ በነጮቹ ሀገር ተከብረን በሰላም በሚኖርበት ሀገር እኛ እርስ በርስ መቻቻል አቅቶን አንዱ ካንዱ እንድንለያይ መንገዱን እኮኛ አዘጋጅተነው ነበር። ግን እግዚአብሔር ደግሞ በዚህ አይነት ሁኔታ ያንን ዝም ብለን ወደ ህሊናችን ተመለሰን ንስሐ እንድንገባበት ይሄን ነገር ፈጠረ ይመስለኛል። እግዚአብሔር ግን እድሜውን ያሳጥርልንና እኛንም ለንስሐ ያብቃን፣ ኮሮናንም ከሀገራችን አስወግዶ እግዚአብሔርን ለማመስገን ያብቃን። እና የኦሮሚያ ቤተ ክህነትን በሚመለከት የኦሮሚያ ቤተ ክህነት የሚባል የለም። በሲኖዶሳችን ውሳኔ አግኝቶ ቤተ ክህነት የአማራ ቤተ ክህነት፣ የኦሮሞ ቤተ ክህነት፣ የትግራይ ቤተ ክህነት፣ የገሌ ቤተ ክህነት የሚባል የላትም። ቤተ ክርስቲያን ኦርቶዶክሳዊ ተዋህዶ አንዲት ቤተ ክህነት ነው ያለችን፣ አንድ ሲኖዶስ ነው ያለን። ይህንን ደግሞ ሲኖዶሱ አምኖበት ውሳኔም አሳልፎ እልባት አግኝቶ እግዚአብሔርን እያገለገልን ነው ያለን እና ጥያቄው መጀመሪያ ሌላ በሚመስል ጥያቄ ለህዝቡ የታሰበ በሚመስል ህዝቡ በቋንቋው እንዲገለገል በሚመስል ጥያቄ ቀርቦ ነበረ። በመጀመሪያ ያ የኛም እምነት ነው። ያ ደግሞ እኛም እንፈልገዋለን። በቋንቋ እያገለገልኩ እኮ ነው እኔ እኮ በቋንቋ በኦሮምኛ ቋንቋ እየቀደስኩ እየዘመርኩ እየሰበክኩ እያገለገልኩ ነው። በኦሮምኛ ስለምፈልገው ነው። ህዝቡ በቋንቋው መስማትና መገልገል ስላለበት ሁላችንም በቋንቋችን መስማትና መገልገል ስላለብን እናስባለን። ይሄ ደግሞ መሆንም ያለበት 100% የማምንበት እምነት ነው፣ ራሴም የምተገብረው ነው። ሌላ የፖለቲካ አጀንዳ ግን ለቤተ ክርስቲያኒቷ አይጠቅማትም፣ ለሃይማኖቱም አይጠቅምም፣ ለህዝቡም አይጠቅምም። አለያየን እንጂ አንድ አላደረገንም። ሃይማኖታችን አንድ አድርጋን ጠብቃን ኖራ ነበረ። ፖለቲካ ግን አለያየን። ሃይማኖታችን እርስ በርስ አገናኝታን ከሁሉም ጋር በሰላም በፍቅር እንድንኖር አድርጋን ነበረ። ፖለቲካ ግን አለያየን። አዎ፣ ስለዚህ ፖለቲካችንን ጋብ አድርገን ከኮሮና በኋላም በዚሁ ቢቀጥል በጣም ጥሩ ነው። በእውነቱ እግዚአብሔር የኮሮናን ጊዜ እድሜውን አሳጥሮ በሰላም ያሻግረን። እንዲሁ ቢቀጥል በመተሳሰብ በሰላም ፖለቲካ አይኑር አይደለም። ፖለቲካ የራሱ አጀንዳ፣ የሚያለያየ ፖለቲካ ግን ይቅር። ያ ነው ፖለቲካ እኮ በሀገራችን ብቻ አይደለም፣ በዓለም ላይ ያለ እኮ ነው። ዓለም የምትመራው በፖለቲካ እኮ ነው አይደለም እንዴ? አዎ። ስለዚህ ያ አይደል የሚያለያየ ፖለቲካ ይቅር ነው። የሚያጣላ የሚያናክስ ፖለቲካ ግን ይቅር። ደም የሚያፋስስ ፖለቲካ ግን ይቅር። ነፍስ የሚያጠፋ ፖለቲካ ግን ይቅር ነው፣ ወደፊትም ቢሆን ማለት ነው። ስለዚህ የኦሮሚያ ያነሳሽው እንግዲህ ይህንን ይመስላል። ያው ሌላው እስቲ እንዴት ነው መጽናት ያለብን? እንዴት ነው ተስከፍራት ወጥተን ከስጋት ወጥተን መጽናት እንዴት ነው? ከእምነት አንጻር ከሃይማኖት አንጻር ከዚህ የበለጡ ከባድ ከባድ ፈተናዎች አልፈዋል በክርስትና ታሪክ ውስጥ። አባቶቻችን በእሳት ውስጥ እየተጣሉ በቁማቸው በሃይማኖታቸው ምክንያት ወደ ንዳድ እሳት እየተወረወሩ ወደ ፈላ እሳት ውሃ ውስጥ እየተወረወሩ አንገታቸውን በሰይፍ እየተቀሉ በመጋዝ እየተቀረደዱ እንደ ሽንኩርት እየተከተፉ በጽናት ኖረው ተሻግረው አልፈው ሃይማኖቷንም ጠብቀው ለእኛ ትውልድ አስተላልፈዋል። አሁን የምንሸበርበት ከሃይማኖት የምንወጣበት ጽናት የምናጣበት ጊዜ አይደለም። የምንደነግጥበት የምንፈራበትም ጊዜ መሆን የለበትም። እንዲሁም የሚያጸናን ጊዜ ነው፣ የሚያበረታን ጊዜ ነው። ምናልባት አንዳንዶች
ተጠንቀቁ ሲባል በመጠንቀቃቸው ምክንያት ሃይማኖታቸውን የተጠራጠሩ ሊመስላቸው ይችላል። እንዴ በመታጠብ ነው እንደምንድነው? በመራራቅ ነው እንደምንድነው? እግዚአብሔር ነው እንጂ የሚያድነን ሃይማኖታችን ያድነናል ብለው የሚያስቡ ሰዎች አሉ። እንደሱ አይደለም። ሃይማኖታችንን የምናጸናበት ጊዜ ነው። ራሳችንን ጠብቀን እንዴ ክርስቶስ እኮ ወደ ግብጽ ሀገር የተሰደደው እኮ በ33 አመቱ እኮ እንደሚሞት ያውቃል እኮ። ለምን መሰደድ አስፈልገው? እንደሚሞት በ33 አመቱ እንደሚሞት በመስቀል ላይ ተሰቅሎ እንደሚሞት ያውቃል። የሄሮድስ ሰይፍ እንደማይበላው እኮ ያውቃል። በሄሮድስ ሰይፍ እንደማይሞት እኮ ያውቃል። የሚሆነውን ከመሆኑ በፊት አስቀድሞ የሚያውቅ አምላክ ነው። በዚያ በረሃ ለምን መንከራተት አስፈልገው? ግብጽ ለግብጽ መሰደድ ለምን አስፈልገው? ከሄሮድስ ሰይፍ ፊት ለምን መሸሽ አስፈለገው? ወደ ሌላ ቦታ መሄድ ለምን አስፈለገው? አንድም ለጥንቃቄ እኮ ነው፣ እንድንማርበት እኮ ነው። መከራ በዚህ በኩል ሲመጣብን በዚህ በኩል ማለፍ እንደሚገባን ሲያስተምረን እኮ ነው። ሌላው ፍቅሩ ሊገልጽልን እኛ ተሰደን ነበረ፣ እኛን ከስደታችን ሊመልሰን ስለኛ መሰደዱን ስለኛ የተቀበለውን ፍቅር መከራ አይተን ፍቅሩን እንድናስብ ፍቅሩን እንድናውቅ እንድንረዳ ያንን እንድንረዳ ሲያስተምረን ነው። ሌላው ግን አርአያ አብነት ሊሆነን እኮ እንድንማርበት መከራ ሲመጣብን እኛ እንዴት ከመከራው መሸሽና እንዴት ከመከራው ማምለጥ እንደሚገባ ራሳችንን ጠብቀን ፈተናውን እንዴት ማለፍ እንደሚገባን ሲያስተምረን ነው። ስለዚህ ጸንተን መቆም አለብን። አሁን በጾም በጸሎት በምጽዋት በስግደት በምህላ እናስወግደዋለን። ይህ እምነታችን። ከዚህ ጋር ደግሞ የሚገባንን ጥንቃቄ ሁሉ አድርገን ቅድም ተነግሮናል፣ ቅድም እንዳልኩት ነው። ከእኛ የሚጠበቀውን መወጣት አለብን። እኛ መጀመሪያ እንዴ እኛ ከእኛ የሚጠበቀውን ሳንወጣ እኮ በእግዚአብሔር ማማረር እኮ የለብንም እኮ። ቅድም ተናግሬ የለ እንዴ ሰዓት ሲሞላ እኮ ከዚህ ጋር መነሳት ያለብኝ እኔ ነኝ እንጂ እግዚአብሔር ጎትቶ ከዚህ ጋር አያስነሳኝም እኮ። እዚሁ ቁጭ ብዬ ውዬ እስከ ማታ ድረስ ምን ነው አምላኬ እንዶ በሰላም ሳታስገባኝ እዚሁ ታስመሽብኛለህ ብል ይሆናል እንዴ? አይሆንም። መነሳት ያለብኝ እኔ ነኝ። በሰላም ከቤቴ ማድረስ ደግሞ የእግዚአብሔር ስራ ነው ማለት ነው። ስለዚህ ህግ ሲቀመጥ አንድ ትእዛዝ ሲቀመጥ እኛን ሊጠብቀን ነው። የትራፊክ ህግ ለምንድን ነው የተቀመጠው? እኛን ሊጠብቀን እኮ ነው። አይደለም እንዴ? እኛን የሚጠብቀን ደግሞ እኛ ህጉን ስንጠብቀው ነው። አዎ፣ ህግ እኛ ስንጠብቀው እኛን ይጠብቀናል። ቀይ ሲበራ የትራፊክ ህግ አሁን አደጋ አለና ቁም፣ አልፈህ ከሄድክ ሞት አለ ትሞታለህ፣ አደጋ ይደርስብሃል ነው አደለ? ያንን ህግ አክብረን ከቆምን ከአደጋው እናመልጣለን፣ ከሚደርስብን አደጋ ከሞት እናመልጣለን ማለት ነው። አይ እኔ ቸኩያለሁ ስለዚህ መሄድ አለብኝ ብለን ህጉን ጥሰን በቀይ መብራት ብናልፍ አደጋ አለው፣ ሞት አለው። ያንን ሞት ያመጣው እግዚአብሔር ነው ማለት ነው። በማን ልናሳብብ እንችላለን? ህግ በመጣሳችን ያንን ሞት ያመጣ ነው እኛው ራሳችንን ማለት ነው። አዎ ቀይ መብራት አልፈን እንድንሄድ እኮ አያዘንም እግዚአብሔር። ስለዚህ ትእዛዝን ማክበር ህግን መጠበቅ ያድናል እንጂ መፍራት፣ መጨነቅ፣ መጠራጠር መድኃኒት ሊሆን አይችልም። በሃይማኖታችንም ልንፈተን የሚገባበት ሊሆን አይገባ፣ እንደውም ልንጸናበት ልንጠነክርበት። አዎ ትላንት እኮ ቤቱ በሰንበት ቀን እኮ ተኝቶ የሚውለው ሰው ሁሉ እኮ ነው። አሁን ደግሞ ቤተ ክርስቲያን ተከለከለ ብሎ ሊያወራ የሚችለው እኮ ቤቱ በሰንበት ቀን እኮ ቤቱ ተኝቶ የሚውለው እንደውም አሁን ቤቱ በተኛበት እንዲጸልይ ሆነ፣ አሁን እንዲያስብ ሆነ። አዎ በዚሁ ቤተ ክርስቲያን ቀርቶ በዚሁ ይቀጥል ለማለት አይደለም።
ለጥቂት ጊዜ ይሄ ፈተና እስኪያልፍድር ቤቱም ሆኖ እስከዛር የማይጸልየው ሰው የነበረው ሰው ቤቱ ሆኖ እንዲሰግድ እንዲጸልይ ሆነ። ይሄንን አስበን ልንጸና ይገባል እንጂ ልንደነግጥ ልንፈራ በሃይማኖታችንም ልንጠራጠር አይገባም ፈጽሞ። ሀገራችን የሃይማኖት ሀገር ናት። ህዝባችን የሃይማኖት ህዝብ ሃይማኖተኛ ነው። በመህላችን በጸሎታችን በአባቶቻችን ጸሎት በአባታችን ጾም በአባቶቻችን ስግደት ብዙ ወረርሽኝ ፈተናዎች ብዙ መከራዎችን ተሻግረን አልፈን እዚህ ደርሰናል። ትላንት አባቶቻችንን ይጠብቅ የነበረ አምላክ ዛሬም አለ። ስለዚህ አንጠራጠርም። ከኛ የሚጠበቀው ትዛዝን በማክበር ህግን በመጠበቅ ከኛ የሚጠበቀውን ኃላፊነት በመወጣት ወደ እግዚአብሔር እጃችንን ዘርግተን በንጹህ ልብ መለመን ነው። ማዳን መፈወስ መጠበቅ የእግዚአብሔር ስራ ነው። ይጠብቀናል እናምናለን። ያሻግረናል እናምናለን እንሻገራለን። ይህም ቃል አልፎ እግዚአብሔርን እናመሰግነዋለን። ስለዚህ መጠራጠርም መጨነቅም መፍራትም አያስፈልግም። ነገን ተሻግረን እንይ ነገ እንኑር ለማለት እኮ ነው እንጂ ድሮስ ለዘላለም በመድር ላይ የሚኖራለን አይደል? ዛሬን ከቀረን እኮ ነገ እኮ መሄዳችን እኮ አይቀርም እኮ። አሁን ይያልን ያለ ነው ዛሬን እንሻገር ነው። ኮሮና በመምጣቱ ምክንያት ዛሬን አንይድ ነገ ዞሮ ዞሮ አንቀርም እኮ። ኮሮና ቢወገድም ባይወገድም ኮሮና ቢኖርም ባይኖርም ዘላለም እንኖራለን እንደኛ አንኖርም። መሄዳችን እንኳን አይቀርም እያልን ያለነው የዛሬዋን ቀን እንዋላት። የዛሬዋን ቀን ተጠንቀቀን ተጠባብቀን ትዛዙን አክብረን የዛሬዋን ቀን እንዋላት። ነገ የማመስገኛ ቀን አግኝተን ነገ አመስግነን በሰላም ወደ አምላካችን እንሰብሰብ፣ ወደ አባቶቻችን እንሰብሰብ፣ ወደ ፈጣሪያችን እንሂድ ለማለት እንጂ ድሮም እኮ ዘላለም በመድር ላይ አንኖርም እኮ አይቀርም እኮ ይሄ። አዎ ስለዚህ ምን ያስጨንቀናል? አዎ ሐዋርያው ቅዱስ ጳውሎስ እኮ እንደተናገረው እመኒ ሃይወነ ወእመኒ ሞትነ ለእግዚአብሔር ንህነ ነው። ብንኖርም ብንሞትም ለእግዚአብሔር ነው። ሃይማኖተኛ ሰው ደግሞ አይፈራም። አማኝ ህዝብ ደግሞ አይደነግጥም። አዎ ሃይማኖተኛ ነው ህዝባችን፣ አማኝ ነው ህዝባችን። አማኝ ህዝብ ደግሞ አይፈራም፣ አይደነግጥም፣ አይጨነቅም። ያምናል፣ ከሱ የሚጠበቀውን ያደርጋል፣ ኃላፊነቱን ይወጣል፣ ትዛዝ ያከብራል፣ ህግ ይጠብቃል፣ ወደ አምላኩ ይለምናል፣ በአምላኩ ይተማመናል፣ ይሻገራል። ይህንን ነው ከነ አናንያ ከነ አዛርያ እኮ የተማርነው ከነ ሚሳኤል። አምላካችን ከእሳቱ ያድነናል ብለው ተናገሩ። ባያድነን እንኳን አሉ ሞት አይቀርማ ያውቃሉ እኮ እንደሚሞቱ እኮ ያውቃሉ። ከዚህ እሳት ቢያመልጡም ነገ ህያዋን ሆነው ለዘላለም በምድር ላይ እንደሚኖሩ እንደማይኖሩ እኮ ያውቁታል። ነገ እንደሚሞቱ ያውቁታል። ግን የተጻፈልን ቀናችን ዛሬ ሆኖ ባያድነንና ብንሞት እንኳን በጣዖት አምልከን አንሞትም እግዚአብሔርን እንዳመለክን እንሞታለን ያሉት። አሁን እኛ እጅ መታጠባችን መራራቃችን ባያድነንም ባይጠብቀንም አምላካችንን ግን በንጹህ ልባችን አምነን ጸንተን እንኖራለን። ግን እጉን ግን ማክበር ይኖርብናል። አዎ መጠበቅ የእግዚአብሔር ፋንታ እኮ ነው። እጁን እየታጠበም እኮ በቅጡ ስርዓቱን ሳይፈጽም እኮ የሚያሰው ሊኖር ይችላል እኮ። ግን በአግባቡ እንተግብረው። አዎ በአግባቡ እንተግብረው። በመጨነቅ አሁን በየቤቱ ሆኖ እኮ እጁን በታጠበ ቁጥር ኮሮናን የሚያስብ ሰው አለ። ቤቱ እየዋለ ከቤት ሳይወጣ ከማንም ጋር ሳይገናኝ ምንም ነገር ከምንም ጋር ሳይገናኝ ቤቱ ቁጭ ብሎ ግን እጁን በታጠበ ቁጥር ኮሮናን እያሰበ እጁን የሚታጠብ ሰው አለ። አይገባም። እንደሱ ማሰብ አያስፈልግም። ሁሌ አእምሮ ውስጥም ኮሮና ማቃጨል የለበትም። ሁሌም አእምሯችንን እስኪነሳን እስኪጨንቀን ድረስ ኮሮናን ማሰብ የለብንም። አዎ ለጥንቃቄ ያህል ማድረግ የሚገባንን ኮሮናን የምናስበውን ያህል አምላካችንን ብናስበው ሀገር ይድናል። በእውነት
ኮሮናን ያሰብነውን ያህል አምላካችንን بنናስበው ለኮሮና አንድ ድምጽ የሆነውን ያህል ለሰላማችን ለእርቃችን ላንድነታችን አንድ ድምጽ بنሆን ኖሮ አምላካችን ይታረቀን ነበር ሀገር ትድን ነበር አሁንም ወደሱ እንመለስ የሚያዋጣን እሱ አንጨነቅ በየቤቱ ያሉ ምእመናን ለህፃናቱም ሌላ ነገር ያስተምሯቸው ለልጆቻቸውም ሌላ ነገር ያሳዩአቸው ኮሮና መጣ አይነት ልክ በቃ ድሮ አያጅቡ መጣብ እንደሚባለው ለህፃናት እንደምንነግረው አይነት እንደሱ ህፃናት አይመሯቸው በዚህ መጣበብ መያዝ የለበትም አዎ ትልልቆችም ማስተዋል ያስፈልጋልና ከዚህ ነገር ሁሉ ይሄንን ያሰብን እጅ መጣጣብ እኮ ይለብን አንድ ነገር በነካን ቁጥር ኮሮና ይያልን መደንገጥ የለብን ስለዚህ ሌላ ነገር አዎ ቤት አሁን ቤት የሚዋልበት ጊዜ ሆኗል ከሰው የማንገናኝበት ጊዜ ሆኗል የማንቀራረብበት ጊዜ ሆኗል በልብ ብቻ ነው የምንቀራረበው በአካል ግን እንድንራራቅ ታዟል ምንድን ነው መስራት ያለበት አሁን ሰው በየቤቱ ሲቀር ቁጭ ብሎ ቀኑ ሙሉ 12 ሰዓት ሙሉ ወይ 24 ሰዓት ስለ ኮሮና ነው መስማት ያለበት በሚዲያ ቁጭ ብሎ ኮሮና በጠቅላላ ቻናሉ በተቀያየረ ቁጥር ኮሮና ይያለ ነው አሁን ይሄን መስማት ነው ያለበት እናንተም አንዳንድ ጊዜ ሌላ ህዝብን የሚያነጽ አይምሮን ጥሩ ሊያደርግ የሚችል መልእክቶችን አስተላልፉ 24 ሰዓት በሙሉ ኮሮና አትበሉ ህዝቡም አይምሮ በኮሮና መጣበብ የለበት ሌላ ነገር ማንበብ ይኖርብናል የጸሎት ጊዜ መኖር አለበት የንባብ ጊዜ መኖር አለበት ሌላ ጊዜ አይምሮን ደግሞ ሌላ አይምሮን የሚያድስ ደግሞ አይምሮን ዘና የሚያደርግ እንትንም ደግሞ የሚኖርበት ሰዓት ሊኖረን ይገባል እንጂ እንዲሁ ተጨንቀን 24 ሰዓት ሙሉ በኮሮና ኮሮና ሳይመጣ እኮ በሐሳብ በጭንቀት ሊሞት ነው ሰው ኮሮና ሳይይዘው በጭንቀት ሊሞት አይገባም ሰው እንደውም አንድ ጊዜ ምን ሰምቻለሁ አንድ ጊዜ ምን አሉ አንድ ሰው ጥፋት አጥፍቶ ነው ይመስለኛልና በትክክል እንትኑን ባልገልጸው ይቅርታ ምናልባት እና ጥፋት አጥፍቶ ሞት ተፈረደበት ሞት ተፈርዶበት መርዝ ያው መርዝ ጠጥቶ እንዲሞት ነው የታዘዘው ሰውየው ስለዚህ ሶስት ናቸው ሶስቱም መርዝ ጠጥተው እንዲሞቱ ተወሰነባቸው ተፈረደባቸው ዳኞች ተቀመጡ ተነገራቸው ወንጀለኞቹ መጡ ተሰለፉ በመርዝ እንደሚሞቱ ተነገራቸው ከዚያ በፊት መናገር የሚፈልጉት ነገር ካለ ሐሳባቸውን መግለጽ የመጨረሻ ቃላቸውን እንዲያስተላልፉ ተነገራቸው መናገር የሚፈልጉትን ያስተላልፉም አስተላልፉ እና ብርጭቆዎች ተደረደሩ በእነሱ ልክ ማለት ነው መርዝ ተጨምሮበት ውሃ በመርዝ ተደርጎ ተቀመጠ ማለት ነው ያው በዚህ እንግዲህ ይሄ መርዝ የተጨመረበት ውሃ ነው በዚህ ነው የሞታችሁ ውሳኔ የተወሰነው በዚህ ነው የምትሞቱት ተብሎ ተነገራቸው መጡ ብድግ ያረጉ ያው መርዙን እየጨለጡ ተዝለፍልፈው ይወድቃሉ አንደኛው መጥቶ አነሳ ግጥም አድርጎ ተዝለፍልፎ ይወድቃል ይሞታል ሶስተኛው ውሃ ነው መርዝ የለው ባዶ ውሃ ነው እና አነሳና ግጥም አድርጎ ጠጣ እሱም አብሮ ተዝለፍልፎ ወደቀ አው መርዝ የለውም እኮ በባዶ ውሃ ተዝለፍልፎ ወደቀ ይሄ ምንድን አስቀድሞ ገሏል ራሱን አው ሴሎቹ እኮ አልቀዋል በቃ በሐሳብ እየሞተ ሄዷል ልክ ደቂቃዋን አሁን እየጠበቀ ያለው ማለት ነው ይሄ ሰውዬ አው በሐሳብ ለነሞት አይከበም አው እንዴ ቀድመን በሐሳብ መሞት የለብንም እኮ ያ ሰው ውሃ ጠጥቶ ይሞታል እንዴ ሰው ውሃ ጠጥቶ ይዝለፈለፋል እንዴ አስቀድሞ ይሄ ሰውዬ ውስጡን ስላሞተው ማለት ውስጡን ስለገደለው ውሃ ጠጥቶ ተዝለፈለፈ እኛም ገና ሳይደርስብን በሐሳብ ቀድመን ለነሞት አይገባም ታይዛችኋል እኮ አይደለም የተባልነው እንዴ ለምን እንደሆነ እንጨነቅ እንዳትያዙ ተጠንቀቁ ነው የተባልነው እኮ ምን ጭንቀት ያስፈልጋል ግን
መያዣው አይታወቅም ድንገት መተላለፊያው አይታወቅምና በእጅ በመነካካት በመቀራረ በትንፋሽ በማስነጠስ በእንዲህ አይነት ይተላለፋልና ተጠባበቁ ተራራቁ አትጨባበጡ እጃችሁን ታጠቡ ሳትጣጠቡ አይናችሁን አፍንጫችሁን አፋችሁን አትንኩ ተጠንቀቁ ነው የተባለው እንጂ ተያዛችሁ ተባልን እንዴ ለምን እንጨነቃለን በጭንቀት ለምን እናልቃለን አዎ እናንተም እኮ መልእክት ስታስተላልፉ ተያዛችሁ የማለት ያህል ህዝብን ማስጨነቅ የለባችሁ ስለዚህ እንጠንቀቅ ነው የተባለው እንጂ መጨነቅ ያስፈልጋል በየቤቱ ስንል ፕሮግራም መንደፍ ያስፈልጋል ምን ላይ መዋል ኮሮና ላይ 24 ሰዓት መዋል የለብንም አዎ ስለዚህ ይሄንን ማሰብ አለበት ሰው ብዬ አስባለሁ በየቤቱ አዎ አሁን እንግዲህ ቀደም እንደተናገርነው ሰው ሁሉ በየቤቱ የሚሆንበት ጊዜ ሆኗል ቤተ ክርስቲያን የሚሄድ የነበረው ሰው ቤቱ ቀርቷል መስጊድ ይሄድ የነበረው ሰው አሁን ቤቱ ቀርቷል ሌላም ቤተ እምነቶች በየቤተ እምነቱ ይሄድ የነበረው ሰው አሁን ቤቱ ቀርቷል ምን መስራት አለበት ቤቱ ከቀረ አዎ ቤተ ክርስቲያን የሚሄድበትን ሰዓት ቤተ ክርስቲያን ያደርግ የነበረውን ጸሎት መጸለይ ቤቱ አዎ ስራ የሚሄድበትን ሰዓት ደግሞ ቤቱ ስራ መፍጠር መቻል አለበት አዎ ከልጆቹ ጋራ ምን ማሳለፍ እንደሚገባው እንዴ ከልጆቹ ጋራ እኮ ተለያይቶ የሚኖር ሰው ነበር እስከዛሬ ድረስ በስራ ሐሳቦ ማለት ከባለቤቱ ጋራ ተለያይቶ የሚኖር ሰው ነበር እኮ በስራ ሐሳቦ ይሄንን በጥሩ ጊዜ ማሳለፍ እንደ እምነታችን እንደ ክርስቲያኖች ደግሞ እንደ ኦርቶዶክሳውያን ደግሞ ይሄ ጊዜ የጾም ጊዜ ነው የጸሎት ጊዜ ነው የምህላ ጊዜ ነው የልመና ጊዜ ነው ይልቁንም አሁን ዛሬ ቀኑ አዎ ከሁለት ቀን ከሶስት ቀን በኋላ ሰኞ አሁን ህማማት ይገባል የህማማት ወቅት ነው ይሄ ደግሞ ህማማት ማለት ህመሞች ማለት ነው ትርጉሙ ህመሞች ማለት ደግሞ ጌታችን ኢየሱስ ክርስቶስ በእኛ ኃጢአት በእኛ በደል ምክንያት በእኛ ባለመታዘዝ ምክንያት በእኛ እሺ ባለማለት ምክንያት የተቀበላቸውን ህመሞች ህማማት የምናስብበት ወቅት ነው እኛም አብረን ለኔ ብለህ ታመምክ ጌታዬ ሆይ እኔ ልታመምልህ በኃጢአቴ ምክንያት አንተ ታመምክ መታመም የሚገባኝ እኔ ነበርኩኝ አንተ ታመምክልኝ መገረፍ የሚገባኝ በጥፋቴ እኔ ነበርኩኝ አንተ ተገረፍክልኝ መራራ ሐሞት መጠጣት የሚገባኝ በኃጢአቴ ምክንያት እኔ ነበርኩኝ አንተ መራራ ሐሞት ጠጣህልኝ በኃጢአቴ ምክንያት በጦር መወጋት የነበረብኝ እኔ ነበርኩኝ አንተ ስለኔ በኃጢአቴ ምክንያት በጦር ተወጋህልኝ በኃጢአቴ ምክንያት ከጸጋዬ የተራቆትኩት ራቆቴን የቀረው እኔ ነበርኩ የጸጋ ልብስ ልታለብሰኝ ስለኔ አንተ ራቆትህን በአደባባይ ቆምክልኝ እያልን ያንን እያሰብን የምንጸልይበት ወቅት ነው የምናለቅስበት ወቅት ነው ያንን ማረግ ይኖርብናል በየቤታችንም ሆነን መስገድ መጸለይ ኪራ ላይ ሶን ማለት ይኖርብናል አቤቱ ይቅር በለን ማለት ነው ይህንን ፈተናም ይህንን በሽታ ማስወግድልን ኃጢአታችንንም ይቅር በለን ነው ስለዚህ ይህንን ጊዜም ልንጠቀምበት ይገባል በእውነቱ ከትንሳኤው ብርሃን ጋራ ብርሃን እንድናይ ፈጽሞ ከልባችን ልናለቅስና ልናዝን ይገባናል ማህሪ ነው ይቅር ባይ ነው ቸር ነው እሱ እኮ እንደ ኃጢአታችን እንደ በደላችን ብዛት እኮ አልፈረደብንም እኮ ይህቺ እኮ ለማስደንገጫ ወደ እሱ እንድንመለስ የመጣች ነገር ናት እንመለስና እንጠቀምበት አዎ ትእዛዙን ጠብቀን የሚነገርን ነገር አክብረን ወደ እሱ ተመልሰን ተሻግረን ብርሃን አይተን በደስታ ደግሞ ስሙን የምናመሰግንበት ቀን ስለሚመጣ ያቺን ግን ማለፍ መሻገር ይኖርብናል እግዚአብሔር አምላካችን ህዝባችንን በሰላም በጤና ይጠብቅልን ይህንን የመጣብንን ክፉ ደዌ እግዚአብሔር አምላክ ከዓለማችን ያስወግድልን ያርቅልን እኛንም አንድነቱን ይስጠን ሰላሙን ይስጠን ጤናውን ይስጠን ይህንን ዘመን ይህንን ክፉ ጊዜ ደግሞ እግዚአብሔር አምላክ በቸርነቱ አሻግሮ መልካሙን ቀን እንድናይ ዛሬ ሁላችን እጃችንን ዘርግተን ለልመና
ወደ ፈጣሪያችን የዘረጋንበትን እጃችንን ደግሞ ነገ ይህ ጊዜ አልፎ ለመስጋና እንድንዘረጋ ያችን ቀን እንዲያሳየን የአምላካችን ቅዱስ ፈቃዱ ይሁንልን። በየቤታቸው በየሆስፒታሉ የታመሙ ወገኖቻችንን ይፈውስልን፣ የሞቱ ወገኖቻችንን ይማርልን። ሁላችንንም ከዚህ ክፉ ደዌ እግዚአብሔር አምላክ ይጠብቀን፣ የታመሙትንም ይፈውስልን፣ በሰላም ለመሻገር ያብቃን። መጪውን የህማማት ጊዜ ከእግዚአብሔር ጋር ሆነን በጸሎት በጾም በስግደት አሳልፈን ብርሃነ ትንሣኤውን ለማየት ያብቃን። እግዚአብሔር ከሁላችን ጋር ይሁን። ህዝባችንን ይባርክልን፣ ሀገራችንን ይባርክልን፣ ሁላችንንም እግዚአብሔር አምላክ ይጠብቀን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።